ወንዳ አገረድ ቂጥን የምትሸከሸክ በስዋሳ ቂጥን አይደለም አይነ ጭምር ነው አንተ ማፊት ላይ ነው የሚሸከሽኩት ራሱ አይደለም ቂጥህ ለዚህ ኮን ማዲያታ ተላልጣ የመጣው እናት ድንጋይ ተብላ አንተ አስቀያሚ ውሻ ውሻ ልጅ መስዋዕት አንተ እኮ አይደለም ለኢትዮጵያ ስታግ ምን አባታገልክ ኢትዮጵያ ዝውጭ ኢትዮጵያ ዝላንተን ይታገለል ኑሮ እንዲስተካከል ዩቲዩብን አየለ ተከፈለ መኪና እንድትገዛ ያቺ ሚስትህ እንድታስተዳድር ልጆችን እንድታስተምር አለቀ ኢትዮጵያ ዝላንተ ታገለ ከአፍሪካ ሆኖ ከኢትዮጵያ ሆኖ ዝላንተ ታገለል በየትኛው ሙያ ስራ አለ የለም እኮ ባዶ ኔፓ ዜሮ ያንተ ስራ መዳኒት መቃም ልጅ መጠበቅ ዩቲዩብ መስራት አለቀ ከዛ ተወጣና እናንተ ዘረኞች አንተን ቅልጥ ያልክ ዘረኛ ቂጥን የተበዳ ዘረኛ ማንተነ የዘረኛ ቂጥ ውስጥ የገባው በዘረኛ አንተ እኮ ነህ ያ ይቺ ምና ኦሮሞ ከኦሮሞነታችን ንቅንቅ የሚያደርገን አሁን ታየው አይደለም እንዴ ይችን ሀገር ጠብቅ ትንሽ ቀን ጠብቅ ትንሽ ቀን እኔ እኮ ከፖለቲካው ወጣ ብዬ እኮ ያልኩት ስላዘንኩኝ ነው ምን ሊመጣ ይችላል ስንት ጥሩ ሰው አለ ሰው ሊሞት ይችላል ይቺ ሀገር ልትፈራረስ ትችላለች እኛ ዝም ስንል እኮ የፈራነውን ፈርተን ነው ሀገር እኛ እንጨመር ካልክማ ባንተ አይደለም እንዳንተማ ባለጌ ድሮ በጨረስናቸው ነበር እዛ ሀገር ግን ከመሐላችን አብረው ያደጉ ያ አብረው የኖሩ እዛች ሀገር ውስጥ እንደ ኦሮሞም እንደ አማራም እንደ ትግሬም አብረው የኖሩን ሰዎች ስላገኘ ማንንም ከአንተ ስላበድክና አብይ የሚባለው ቡሽቲ ስላበደ አብረን አናብድም አሁን የመጨረሻችን ምንድነው ከህዝብ ጋር እቺን ሀገር ማትረፍ ነው ስንል ተወጣና አይምሰል አንተም አብይም እግዚአብሔርን አንተ ቶ አንተን ሰው ብሎ የሚናገር የለም አንተ ቂጥን የተጎረጎር የጉርጉር ነሽ እንቁር ልጅ አርፈዛው አንብጭ የምትንጠባጠው የምትሰጥህን ገንዘብ እየበላክ ያ እድሜህን አንተን በል አሁን አንተ ቀዘቀዘብህ በቃ ቅዝቅዝ አለብህ ምንም ነገር የለም የሚከፈል የለም ዩቲዩብ እንደ ዩቲዩብ ቀነሰ አልቀነሰ ያ በየጊዜው እናመነጫለን ስራ አለ አንተ ግን ምን ታወራ የነጫጩ ባልጅ ይዘብት መጣ ታወራ ምንም ነገር ይሰምታታውራ ፖለቲካውን ብታወራ ሰው ነቃ አማራው ፈነገለ ኦሮሞም ዞር በላለ የፈረደበት ያንተ ኢትዮጵያዊነት ቂጥን ከተተበት ያ እኛ ከኛ የበለጠ ከኦሮሞ የበለጠ ኢትዮጵያ ሊኖር ሊፈጠር ማይችልም ሚኒሊክ ልጅ ነኝ ካልክ ደግሞ የሚኒሊክ አባቱም እናቱም ዘርማን ዘሩም ሁሉም ኦሮሞ ነው ብላ ይወል እስከነ ማስረጃ ወጥቶላል ሚኒሊክ ልትጠላው ትችላለህ ነገ ገባ እስከዛሬ እንዲያውም አንተ ውሻ ውሻ ልጅ አንተ ጥንባታም የጥንባታም ልጅ ዮኒ ማኛ አንተ ሴት ሀገር ቂጥን የምትሸከሸክ የምትጎረጎር አንተም ብሎ ኢትዮጵያ አንተ ወንድ ሀገር በስፋሳ በየፍ ይወል አንተ ሰው ብትኖር እንደዚህ እየሰደብኩ እዚህ ፌስቡክ ላይ አትመጣ ወንድ ሀገር ስለሆንክ ነው አንተ ሴት ውሎ እስቲ እንደ ወንድ ሁን እንደ ወንድ ወጣ ብለህ ሰርተህ ግባ ወጣ ብለህ ቆፍረና ወጣ ብለህ የሆነ ጋራጅ ነገር ጥረክ ሂድና ወንድ ሁን ወንትነን አስጠቅልልና ለወንድ ሌላ ወንድ የሚፈቅ ለኔ ስጠኝ እንትነን አሳያለሁ ወንድነት እግዚአብሔር ምስክሬ ነው አሳያለሁ ወንድነት ያ አንተ ባለጌ ስዳደግ ዘላለም ዓለም ሰውን በጥብጠ ሀገር በጥብጠ አንተ ብር ካላገኘ በቃ በየሄድክበት በሙሉ ጣጣ በየሄድክበት በሙሉ መሳደብ አንተ ውሻ ይሻለች አንተ ግማታም በቀር በቀን ታዋለ የሚኒሊክን ሀውልት ያይለ ስላሴን ሀውልት ያ አንተ ዘረጦ በቂጥ እኮ መፍሳት ፊት እኮ ነው የሚያስታውቀው ቂጥ ይውል ፊት እንደዚህ ማዲያት ሆነ ቂጥ ምን ሊሆን እንደሚችል ይውል የፊት ማዲያት የቂጥህን ምልክት የሰውነትን ምልክት ያሳያል አንተ አህያ ባለቀናተኛ በስባሳ ሾካካ ሂድና ቴራፒ አድርግ አማራ ለሆነ ኢትዮጵያዊ ለሆነ እንዳይመስል እንዳንተ በየቀኑ ዛሬ ሙስሊም ነገ አገው ትላንትና ኦሮሞ ትግሬ አማራ እኔ ምቀያየር እኔ ካንተ አንድ ኢትዮጵያ አማራም ይሁን ኢትዮጵያዊ ካንተ ይልቅ በእኔ እንደሚተማመን ታቃል እኔን እንደሚወደኝ ዲጂጌ እኛኮ ምንጠላሽ እኮ ነው የሚሉኝ ንንጋረ አይጠሉኝም ጥላቻም የላቸውም እንዳንተ ያለው አህያ ካልሆነ እከካም ካልሆነ በስተቀረ እኛኮ ምንቃወምሽ ኢትዮጵያዊ ብለሽ ታገይ ነው የሚሉኝ አይጠሉኝም አንተነ እንዳንተ ያለው ምቀኛ ግን ኦሮሚያን መውረር ይፈልጋ ግን ኖ ዮኒ ዮናስ አንተ አጋሰስ ያ አሜሪካን ቁጭ ብለ የሰው ሀገር አትበጥብጥ አሜሪካን ቁጭ ብለ ኦሮሚያ ውስጥ የሚኖሩትን
ብሔር ብሔረሰቦች ንጹህ እነዚህ ንጹህ አማራ የሚባሉት የኦሮሞን ልጅ አክብረው የኦሮሞን መሬት አክብረው አንገታቸው የደፉትን በአንተ የተነሳ ነው ህዝቡ የተበጣበጠው። አንተ ነው የለኮስከው። አንቺ ዘብጥያ መጨረሻሽ ዘብጥያ እኮ ነው አይምሰልሽ። አንቺ ሴታ ሴት ፊት ላይ ነው የሚሸከሽኩት ራሱ አይደለም ቂጥህን። ለዚህ እኮ ነው ማዲያታ ተላልጠህ የመጣኸው። እናት ድንጋይ ትብላ አንተ አስቀያሚ ውሻ ውሻ ልጅ፣ አንተ ከፋፋይ ዘረኛ ጎሰ። አንተ ዘረኛ የማን ዘር ነህ አንተ? እስቲ ንገረኝ። ሆን አስማኛው አንዴ አገው፣ አንዴ ቅማንት፣ አንዴ ጎጃሜ፣ አንድ ጊዜ ኦሮሞ፣ ሲለ ኤርትራ፣ ትግሬ። ዘርህ ራሱ በልክ ዘር ማን ዘር የጠፋ ዘርን የማታውቅ እኮ ሰው ነህ። አንድ ልነግርህ የምፈልገው ነገር ምንድን ነው? አንተ ውሻና የውሻ ልጅ ነህ። አንተ ቅናት አለብህ። ማን ነው የሚያይህ አንተ? እስቲ ያው ዩቱብ ላይ ማን ያይሃል? ማን ያህል እስቲ 500 ሰው እንኳን እኮ አያይህም። ማን ነው የሚያይ? አረ ዮኒ አምልጥ፣ አረጀ እኮ በቃ ጡረታ ውጣ፣ ይህንን ፊት ቀያይር፣ የሆነ ነገር ተቀይረና። ማን ነው የሚያይ አንተ? ሀሳብ እየሻገተ የዛሬ 7 ዓመት ስትናገር የነበረው ሀሳብ ያ እኛ አማራዎች እኛ አንተ አማራዎች ራሳቸው አያውቅም እኛ ኢትዮጵያኖች እኛ አማራዎች በኢትዮጵያነታችን ነው። 10 ዓመት በሙሉ ተመሳሳይ 10 ዓመት በሙሉ ሰለቸው እኮ ሰው። ኢትዮጵያ በሌለም ኢትዮጵያ የምትባል ሀገር በሌለችበት ኢትዮጵያ አንድ ብቻ ነው ሆነ ኢትዮጵያ ትንት ኢትዮጵያ ምን አይነት ኢትዮጵያ? ያቺ የድሮዋ ኢትዮጵያ ያቺ ኦሮሞን ስትበድል የነበረችው ትግሬን ስትበድል የነበረችው ኢትዮጵያ የትኛዋን ኢትዮጵያ ነው የምትፈልጋት? አዲስ የምትሰራም ከመሆን የኦሮሞ ልጅ የሚከበርበት የትግራይ ልጅ የሚከበርበት የአማራ ልጅ የሚከበርበት። አንድ ነገር ልንገራችሁ፣ አይ ዶንት ዋንት ኬር ያ እኔ ለማንም ሰው ሲያከብረኝ እንጂ የማከብረው በጣም መጥፎ ንግግር ነው የምናገራችሁ አስቀያሚ፣ ቢኮዝ እናንተ እንድትቀየሙ ስለምፈልግ ነው። እናንተ እንዲቀፋችሁ የእኔ ስድብ ከሆነ የሚቀፋችሁ በታንክ የሚገደለውን በጥይት የሚገደለውን ህዝባችሁን የሚደፈረው ልጆቻችሁን እሱ የሚቀፋፋችሁ ይህ ስድብ ነው። ስትሰደቡ ስለሚያማችሁ ነው የምሰድባችሁ። በስድብ ደግሞ ልክ ያስገባችሁ በታንክ አይደለም በስድብ ነው። ህገ መንግስቱ ላይ ቁጭ ብሏል አይደል? የኦሮሞን ህዝብ አክብሮ የትግራይን ህዝብ እሱን አክብራችኋል አላከበራችሁም? ህግ ነበር መፈራት የነበረበት። እናንተ ግን የምትፈሩት ስድብ ስለሆነ ለዛ ነው ልክ የማስገባችሁ ሁላችሁም። በተለይ ይሄ ጭቃ ጭንቅላታችሁን የከብት ጭንቅላታችሁን ይዛችሁት የምትመጡ ለእናንተ አሪፍ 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 ይኸው ተሸክሸክ በሚለው ምና አስገባላችኋል። አስወር አስወር እኔ እውነቱን ነው የምነግራችሁ። ግን ያ ይሄ ውሻ ውሻ ልጅ ግን አዋጣችሁ፣ በፍጹም አዋጣችሁ። የሰውን ልጅ በእኔ መሬት እየኖራችሁ በእኔ አጥንት ላይ በእኔ ደም ላይ እየኖራችሁ የኦሮሞን ህዝብ መናቅ ብዙ ነገር ያስከፍላል። በዚች 2 ዓመት ውስጥ አይታችሁታል። አንተን እንጂ ገንዳ የማን መጠራቀም። ለዚህ እኮ ነው ማዲያት እነዚህ ፊት ላይ ጦጦጦጦጥ ያለ ገንዳማ አንተ ነው። በየፌስቡኩ በየኢንስትግራሙ በየዩቱብ ላይ እየሄድክ ምትል ቆንጆ ቆንጆ ሴት እየፈለክ የምትነካ ገንዳውማ አንተ ነህ። አንተ እኮ ነው እኔ ሀገር ላይ የምትኖረው፣ እኔ እኮ አይደለሁኝ። አንተ እኮ ነው የኔ አጥንት ላይ የምትኖረው፣ እኔ እኮ አይደለሁኝ። ስለዚህ ልታከብረኝ ይገባሃል። ቋንቋዬ ልትናገር፣ በቋንቋዬ ልትሰራ አሉ። ካልሆነ ግን እየለፈለክ እዛችሁ አሜሪካን ለነገሩ ዶሎ ብለህ አሁን ቂሊንጦ ስለምትገባ ያ እዛው ቂሊንጦ ጥቁር ደግሞ ከኋላ የኋላ ሸት ያደርግህና ያው ለወደፊቱ ተቀፍድደሽ ትመጫለሽ። የጥቁር ምናምን እዛ እስር ቤት ስግጄል ስትገባ የኋላ ሸት ይደክልሃል። ከዛ በወድ ተቀፍድደ የዛኔማ ለይተውልህ እንዲያውም ድምፅ በሙሉ የሴት የወንድ የነበረው የሚለው ወደ ሴት ተለውጦ ስለምትመጣ ችግር የለው። የዛን ይለይልሃል። ቀሚስ እንገዛልሃለን፣ ጥሩ አድርገን እንኳኳልልህና የዛን ይለይልሃል። አሁን ተቀላቅሎብሃል፣ ወንድ ትሁን ሴት ተቀላቅሎብህ ነው። አንተ እኮ ከሴት ጋር ከወንድ ጋር እኮ ተጣልተህ አታውቅም። ሴት ስለሆንክ እኮ እስቲ አንድ ቀን ከወንድ ጋር ተጣላ እንዲ? አንተማ አትችል ከወንድ ጋር ኖ አትችል። አንተ ቂጥን ስለምትደረግ ነው ሁል ጊዜ የወንድ አላ። እስቲ ከወንዶች ጋር አይቻለሁ፣ አሁን ከብዙ ወንዶች ጋር አላየም እንዲ? አላየንም እንዲ? ወንዶች እስቲ እንደ ወንድ ምናምን ሆነና ረጋ ብለ አንቺ እናትሽ እንደዚህ ትሆንን። የአንተ እናት እዛ እያማራት ይቀራል። የአንተ እናት እዛው አንተ የሰው እናት እየተሳደብክ የሰውን ሴት እየተሳደብ ሴቶች ህጻናቶች አትደፈር። ከአንተ የበለጠ የደፈረናለ እንዲ? አንተ ግማታ፣ አንተ በስባሳ፣ ከአንተ የበለጠ የኢትዮጵያን ሴቶች የሰደባለ እንዴ? አንተ በህይወት እያለ እዛች ሀገር ላይ እኔ ችግር የለብኝ
እዛች ሀገር ላይ የኦሮሞ ልጅ በህይወት ይያል አንተ አብቾ የኢትዮጵያ መንግስት ለፍርድ ያቀርባል አገርምህ ለፍርድ አብቾ ትላለ አብቾ ካንተ እኔ ቀርበዋለሁ ለአብይ ያ ካንተ እኔ ቀርበዋለሁ በእኔ ይኮራል አገርምህ ባንተ ያፍራል አራም ቀዘና አብይ ራሱ ከኋላ ነው ይውልህ ከኋላ በፌደራል ነው ቂጥንም ያሸከሸከ እንግዲህ ጂጂ አብር መቼ ነው ቪዲዮ ምንሰራው ኢትዮጵያ ጉድላል ኢትዮጵያ ለምን ጉድ ሲል እኔ ካንተ ጋር ቪዲዮ ልሰራ ካንተ ጋር ቁጭ ብዬ ይወጋ ቢረሳ ይተወጋ ይረሳል።